ተሽከርካሪዎች 1.4 ደርሷል እንደ ከተማ ካሉን ከፍተኛ ቁጥር ያላቸው ተሽከርካሪዎች አውቶሞቢሎች እንደዋሩ ይታወቃል። ከዚህም ስር ከ70% በላይ በመዲናችን አዲስ አበባ ያሉ ተሽከርካሪዎች ናቸውና አጭ ከተማ ያው በርካታ ጫና ውስጥ እንዳለች ይታወቃል። ግን ይሄንን ጫና ነገ ተጨማሪ ተሽከርካሪዎች ወደ መንገዶቻችን መግባታቸው አይቀርም። እንደኛ ባሉ ሀገራት ያብት መገለጫ የስልጣኔ መገለጫ እንዲሁም ያለው ደግሞ የማስትራንስፖርት ሁኔታ ማሻል ካልተቻለ እያንዳንዱ ሰው ተሽከርካሪ ወደ መግዛትና አቀሙን ሲያገኝ ወደ ዘህ ሜዳ አይነት ነገሮች ይኖራሉ። ሌሎች ሀገራት ደግሞ ከተሽከርካሪ ወርደው ወደ ወክ ማድረግ ሳይክል መጠቀም እንዲሁም በነዳጅ የማይሰሩ ኤሌክትሪክ ሞተሮችን እስከመጠቀም ደረጃ እየተመጣ ያለበት ሁኔታዎች አሉ። እኛ አሳሳሰው ጋር እስከንደርስ ያው ጊዜ የሚፈልግ ነገር እንደሆነ ይታወቃል። አሁንም ግን መሰረተ ልማቱ እየተሰራ እያየን ያለ ነው። አንዳንድ አካባቢዎች ላይ ሳይክሎች በብዛት አሉ፣ ግን ታዳጊዎች ናቸው ሲጠቀሙት የምናየው እንጂ ወጣቶችና እንዲሁም እንደኛ ባሉ ጎልማሶች ብዙ ጥቅም ላይ ሲውል እያየን አይደለም ያለ ነውና እዚህም ላይ በርካታ ስራዎች መሰራት እንዳለባቸው ይስማኛል። አቶ ዳኛቸው ነበር እንኳን ተሽከርካሪያቸው ላይ ጭምር ሳይክል ጭነው ሲጓዙ ከተማው ላይ ያቸዋለሁ በብዛት ልጆቻቸውንም ጭምር። ይሄ የሳይክል መንገድ ከመሰራቱ በፊት ጀምሮ ሲጠቀሙ አይ ነበር። አሁን ግን ይሄ አሳሰብ ወደ ሌሎችም አካባቢዎች ኮሪደር ልማቱ ያው እንደ ሀገር የሚሄድበት ሁኔታዎች አሉ። ህብረተሰቡ ጤናውን በእንቅስቃሴ መጠበቅ እንዳለበት ይስማኛል። አገራችን ያው የጤና ፖሊሲም ጭምር የቀየረችበት ሁኔታዎች እንዳሉ ይታወቃል። ከሚተላለፍ ወደ ማይተላለፍ ህመሞች ይሄድን ያለ ነው። እነልብ አስማቲክ የሆኑ ሰዎች የተፈጠሩ ነው። ካንሰር፣ ኩላሊት ፌለሪቲ፣ ስኳር፣ ደም ግፊት፣ ስትሮክ በጣም በከፍተኛ ሁኔታ ዜጎቻችንን እያጠቁ እንደሆነ ይታወቃል። እና እነ ደብሎችም ያለም የጤና ድርጅትም በሚያወጡ ሪፖርቶችንም ስናይ አንድ ሰው በቀን ውስጥ እስከ 30ና ከዛ በላይ ባለ ደቂቃ ስር እንቅስቃሴዎችን ማድረግ እንዳለበትና አመጋገብ ባህላችን መቀየር እንዳለበት ይነገራል። አሁን እኛ ግን ተሽከርካሪ ላይ ነው እየተቀመጥን ያለን። ቢሮ ስንገባ ከወንበር ላይ አንነሳም፣ ከሊፍት ብዙ እንቅስቃሴ ማናደርግም። ከዛም ሲያልፍ የእግር መንገዶቻችን አሁን ከዚህ ፊት የነበሩት 80% እግረኞች ነበሩ አዲስ አበባ ላይ የሚገጩትና ሞትም የሚደርሰው። አሁን ግን የእግረኞች መንገድ ከተለየ እግረኞች የተመቸ መንገድ ካላቸው በፊት አሁን የእግረኛ መንገድ አይመችም፣ ለዛ ሲባል ወደ ተሽከርካሪ መንገድ መግባት ነው ብዙ ቦታዎች ላይ የምናየውና አሁን ግን የእግረኛው መንገድ የተመቸ ከመሆኑ ጋር በተያያዘ እግረኞች መንገዶቻቸውን ጠብቀው ሲሄዱ አደጋው ሊቀንስ ይችላል የሚል የግል ሐሳብ አለኝ። ይሄ ግን በጥናት የሚመለስ ነው የሚሆነው። አሁንም የኮሪደር ልማቱ ከተሰራ በኋላ የመጥሎቶችም ካሉ የምናነሳበት ሁኔታዎች አሉ። ግን ከሱ ጎን ለጎን አሁንም ቺፒካወር ከተማዋ እየሆነች ነው ያለችው የሚሉ በርካታ አካላት አሉ። ቅድም አቶ ዳኛ ያነሷቸው ነገሮችንም መያዝ ያስፈልጋል። ከፍተኛ የሆነ ተሽከርካሪ መንገድ ላይ ነው የሚቆመው። ከዛ ሲያልፍ የነዳጅ ብክለት አለ ከተማዋ ላይ። ከተሽከርካሪ አደጋ በላይ በተሽከርካሪ ጭስ ምክንያት የሚሞቱ ዜጎቻችን ቁጥራቸው ከፍተኛ እየሆነ ነው ያለው። በነገራችን ላይ ከፍተኛ ብክለት ነው ያለው። እኛ የምንጠቀመው ነዳጅ ያው ከስታንዳርድ በታች ነው፣ ነዳጁ ራሱ ማለት ነው። ተሽከርካሪዎቻችን በእድሜ የገፉ ናቸው። ሌሎች ዓለማት ላይ ያንን መርዛማ ጭሱን እንኳን አጣርቶ ወደ ከባቢ አየር የሚለቅ ቴክኖሎጂ ይጠቀማሉ። እኛ ግን እሱን አስገዳጅ ሆኖ እየሰራንበት እንዳልነበረ እንዳልሆንም ይታወቃል። ያ ባለመሆኑ ምክንያት ዛሬም በአዲስ አበባ ከተማ ጥበቃም በፌዴራሉም የሚሰሩ ጥናቶች አሉ። በርካታ ዜጎች ከተሽከርካሪ ጭስ ጋር በተያያዘ ጉዳት እየደረሰባቸው ነው ያለው የሚሉ ነገሮች አሉ። ጤና ሚኒስቴርም ሌሎች ማብሶ መናኸሪያዎች አካባቢ ላይ ስጋት በከፍተኛ ሁኔታ የሚታይበት ሁኔታዎች እንዳሉ ጥናቶች ያሳያሉ። ስለዚህ ይህን ሁሉ ነገሮችን ማስቀረት የሚቻለው ይሄ የተሽከርካሪ ምልልስና መንገዶቻችንን ክፍት በማድረግ የማስ ትራንስፖርት ተሽከርካሪዎችን በቀለምና በተለያዩ ሁኔታዎችን መለየት ሲቻል፣ አሁን የባቡር አገልግሎት በከተማችን ቀላል ባቡር የሚሰጠው አገልግሎት የታሰበለትን ያው ውጤት እያመጣ እንዳልሆነ እያየን ያለ ነው። እነዚህም ደግሞ አሁን ያሉን እንደ ከተማ አስተዳደር ያሉን ከአንድ ሺህ በላይ የሆኑ አውቶቡሶችን እነሱም በምን አይነት የቴክኖሎጂ አማራጭ ብንጠቀም፣ አሁን ብዙዎቹ ሼዶች አሉ እዚህ ከተማ ላይ የተሰሩ ሼዶች፣ አንዳንዶቹ እንደ በኮሪደር ልማት ተነስተው ወደ ቦታቸው አልተመለሱም፣ አንዳንድ ቦታ ላይ ወደ አርቀው ምናምን እያየን ያለ ነው እና እነሱን ራሱ ከዚህ ከማስ ትራንስፖርት አማራጩ ጋር በተያያዘ ኮኔክት ተደርገው አንድ ሰው አንድ አውቶቡስ ሲጠብቅ ከምን ያህል ደቂቃ በኋላ ስንት ቁጥር ትመጣለች የሚለውን ነገር መረጃ ሰጪ ማድረግ የሚቻልበት ሁኔታዎችና አስፈላጊ ነገሮች እዛ ላይ ማግኘት ይቻላል። ከአስር ደቂቃ በኋላ ትመጣለች ከተባለ አስር ደቂቃ ሌላ ጉዳዩን እያከናወነ ሊጠብቅ የሚችልበት ሁኔታዎች ይኖራሉ እና ይህን በቴክኖሎጂ አስተሳስሮ የከተማውን የትራንስፖርት ችግር እንደ ሌሎቹ የሰለጠኑ ሀገራት ቅድም ያነሳናትን ነገር እንዳትረሱ፣ ከኒውዮርክ ከጄኔቭ ቀጥሎ ሶስተኛ ዲፕሎማት ከተማ ናት፣ ትልቅ ከተማ ናት፣ የአፍሪካ ህብረት መቀመጫ ናት፣ የብዙ ዲፕሎማቶች መቀመጫ ናት እና ያለው ነገር ሁሉ ይገባናል። ሌሎች ሀገራት ላይ ያለው ነገር እኛም ደግሞ ወደዛ እየሄድን ያለ ነው።
የመንግስት ቁርጠኝነት እያየን ያለ ነው። ከተማውን እስኪ አዲስ አበባን ኮማይት ኮን ወጣ ብለን ከተማው ባለቤት አግኝቷል በቃ እየተሰራ ነው ጥሩ ጥሩ ነገሮች አሉ። ይሄን ግን ማስቀጠል ደግሞ ያስፈልጋል። እያንዳንዱ ህብረተሰብ ላይ በመስራት ከዛም ሲያልፍ የቁጥሩ ስራም ጎን ለጎን በማድረግ ይሄ ህብረተሰቡ ላይ ቢጅታ የሚፈጥሩ አስተሳሰቦች ደግሞ ቀድም ያነሳናቸው ከዚህ በኋላ ጭነት ተሽከርካሪ ይገባም ከዚህ በኋላ ከማስ ትራንስፖርት ውጪ ወደዚህ አካባቢ ተሽከርካሪ ይገባም እንዴ አንዳንድ ተቋማትን የሚመሩ ሰዎች ራሱ ተቋሙን በአግባቡ ተረድተዋል ምንድነው እየሰሩ ያሉት የሚለውም ነገር ብዙ የሚያነጋግራቱ ላይም ስላሉ ያው ከዚህ በኋላም ብዙ ነገሮች ላይ ጥንቃቄ መደረግ ስላለበት ነውና የትራንስፖርት ሴክተሩ ላይ አካባቢ ያሉ ያው በትራንስፖርት ቢሮ ስር የተለያዩ ከታች ያሉ ተቋማት አሉ እና አሽተሻሉ እና ትራፊክ ማኔጅመንት አሉ ሌሎችም ከተቋሙ ጋር በጋራ በቢሮ ስር ያሉና አንበሳን የከተማ አውቶቡስ በፊት የምንለውን አሁን ደግሞ የአዲስ አበባ የከተማ አውቶቡስን እሱም ሌሎችም በውስጥ ያሉትና አንዳንድ የሚሰጡ መግለጫዎች ራሱ በቢሮ በኩል ማለፍ እንዳለባቸው ነው ይስማኛል። ቢሮ ላይም ጠንካራ ነው ፒአሮች ኑረው የሚወጡ ሐሳቦች ህብረተሰቡ ላይ በጅታ አንዳንዴ መንግስትና ህዝብንም ለማጋጨት የሚመስሉ ነው የፖለቲካ ሚዘት ያላቸው ነገሮች እኮ ሊኖር ይችላል እኮ። ስለዚህ እነዛን መታየት አለበት። አንድ ተሽከርካሪ ሰው አልበላም አልጠጣም ብሎ ቆጥቦ ከዚህ በኋላ የተሽከርካሪን በዚህ ቀን አትነዳም። ከዚህ በፊትም እኮ ኮር 3 እና ኮር 2 በፈረቃ ይሆናል ተብሎ እንደዚሁ ከተወራ በኋላ መግለጫ ተሰጥቶ ደግሞ ዘሎ ሚዲያ ነገር አላቸው እንዴ መጀመሪያ ብዙ ነገር ተብላልቶ ከባለ ድርሻ አካል ጋር ተወያይተ ከተማው የሚመሩ አካላት አውቀውት ባለስልጣናት የጉዳይ መልከታቸው አውቀውት ከዛ በኋላ የጋራ ከሆነ በኋላ ነው ወደ ሚዲያ መምጣት ያለበት። ማንም እየተነሳ ግን ሚዲያ ላይ እየመጣ ህብረተሰቡን እንደዚህ የሚያደናግሩ ሐሳቦችን መስጠት ይሄ ትክክልም አይደለም። ወይ ሴክተሩን ካልተረዱት እነዚህ ሴክተሩ ላይ ያሉ አካላት ነው ሌላ ወደሚረዱት ሴክተር መውሰድ ነው እንጂ የተለያዩ ስተቶችን እየፈጸሙ ብቻ እንደዚህ በቃ ታይተም ስለሌለበት ይሄ ነገር ትኩረት ማግኘት እንዳለበት ይስማኛል። አቶ ዳኝም ስላሉ ይሄ ነገር ርሳቸውም እንዲሁ ቀላል አይመለከቱትም። ያው ብዙ ነገር በብዙ ቦታም ባላፊነት ይሰሩ ናቸው ያው ፖለቲካውንም ያቆታልና እያንዳንዱ ሐሳብ ሲነሳ ምን እንደሚያስከትልም እንደ አንድ ዜጋ እኛንም የሚረብሹ ነገሮች ስላሉ መታየት ያለበት ነገር እንዳለ ይስማኛልና ይሄን ግን አሰራር ከማዘመን አንጻር እስኪ የቴክኖሎጂ ገርበት ያዛቶለኛቸው ነመረው እንደዚህ አይነት የማስ ትራንስፖርት ነው አሁን ቢሮም የከተማ አስተዳደሩም የማስ ትራንስፖርት ፖሊሲን ከመከተሉ ጋር በተያዘ አሁን ተጨማሪ ባሶች ሲገዙም በተሻለ የቴክኖሎጂ አማራጭ ህብረተሰቡ የሚፈልገውን አገልግሎት ያገኘ ስልኩ ላይ ሼዶቹ ላይ ሌሎችም ነገሮች ላይ መረጃ ያገኘ አገልግሎት እንዲሰጥ ከዛም ሲያልፍ ከዚህ ፊት እያንዳንዱ አውቶቡሶች ይሄ ኮንዶሚኒየም ያለበት አካባቢና በእያንዳንዱ ጥግና ጥግ ስር ቆሞ ነው የሚሉት ሰው እዚህ ተሰልፏል ተሽከርካሪዎቹ ደግሞ እዛ የሚቆሙበት ሁኔታዎች ነው የነበሩት። አሁን ግን የጂፒኤስ እና የፍሊት ማኔጅመንት ሲስተም ጥቅም ላይ የተወሰኑ ተሽከርካሪዎች ላይ ከተጠቀሙ በኋላ አንዳንድ ችግሮች እንደተፈቱ ይስማኛል። እና እስኪ በቴክኖሎጂ ግን በመታገዝ አሁን ያሉን ቅድም አቶ ዳኛ ነሱንም እንዲይዙልኝ ይፈልጋሉ። ቢያርቲ የከተማ ፈጣን አውቶቡሶችም ወደ ጥቅም ወደ አገልግሎት የሚገቡበት ሁኔታዎች ካሉ የማስ ትራንስፖርት ሌኖች በቀለምና በተለያዩ ነገር ከተለዩ የተሻሉ ነገሮችን ማየት እንችላለን። ስታንዳርዱን ማስጠበቅ እንችላለን። ምልልሱንም ኤፒኬውሩን ማስቀረት እንችላለን ተብሎ ከተሳሰበ የትኛውን አፕሮች መከተላለብን? በጣም ጥሩ አመሰግናለሁ። አምዴ እንግዲህ እዚህ ዘርፍ ላይ እንደ አንድ ተዋናይ በቅርብ ከተተለ እንደሚያደርግ ባለሙያም ብዙ ለውጦችንም ያያየን ያለ ነው አተገባበር ላይ ጭምር። ሶ አሁን እንደ ፐርሰናሊ ማንም ዜጋ ስልኩን አውጥቶ መጠቀም የሚችለው ቴክኖሎጂ ለምሳሌ ሌላ ሀገር ላይ ስንሄድ ካለንበት ቦታ ወይ ሜትሮ ስቴሽን ወይ ደሞ ባስ ስቴሽን የት ነው ብዬ ብጠይቅ ጎግል ማፕ ከፍቼ 3 ደቂቃ ወደ ቀኝ ቀጥታ እንትሄዳለህ፣ 2 ደቂቃ ወደ ቀኝ ትጣጣፋለህ፣ ይሄን ያህል ሜትር፣ 5 ደቂቃ ደሞ ወደፊት ትሄድና ቀጣዩ ባስ በ3 ደቂቃ ውስጥ ይመጣል ይለኛል። የትም አለ ያለ ሀገሮች ላይ ያለ ቴክኖሎጂ ነው። ማንንም ስልክ ላይ መጫንም ያለብን ሌላ አፕሊኬሽን የለም። ጎግል ማፕን ተጠቅመን ከጎግል ማፕ ጋር ኢንተግሬትድ ስለሆኑ የባስና የሜትሮ ሲስተሞች ወይም የትራንስፖርት ሲስተሞች ከዚህ ጋር ስለተቀናጁ በቀላሉ መረጃዎችን አግኝተን መንቀሳቀስ ይችላል። አሁን ላይ ሰሞኑን እኛ ከተማ ውስጥ ካለ የትራፊክ መጨናነቅ ጋር ተያይዞ በፊትም እንደማረገው ጧት ስራ ለወጣ ስል ከመነሻዬ ወደ መድረሻዬ ሞላለሁኝ ጎግል ማፕ ላይ። ከዛ ይሄኛው ሮት ብትጠቀም ይሄን ያህል 7 ደቂቃ ያዘገያል፣ 25 ደቂቃ ያዘገያል፣ ይሄኛው ደግሞ ብትጠቀም በዚህ ያህል ያሳጥርልሃል ብሎ እዛው ምንም ልዩ ቴክኖሎጂ ውቀት የሚፈልግ ነገር አይደለምና ይመራኛል። ወይ ረጅም በረጅሙ
አቋራጭ በረጅሙ መንገድ ሆኖ አጭር ደቂቃ የሚፈጅብኝን ነዳጅ ምናልባት ኮንሰምፕሽን ሊጨምር ይችላል ዲስታንሱ ሊጨምር ይችላል ግን ቶሎ መድረስ ላይ አስተዋጽኦ የሚያደርግ ቴክኖሎጂ አለ እኔ እንደውም ማበረሰቡ አብዛኛው ሰው ይሄንን ቴክኖሎጂ ተጠቅሞ ኮንጀስትድ ወይ ደግሞ የተጨናነቁ መንገዶችን ከቤቱ ሳይወጣ ማየት የሚችልበት አጋጣሚዎች ስላሉ እነዚህ ብዙ ወጪም አይፈልጉ የኢንተርኔት ዳታ ስካለ ድረስ ተጠቅመን በቀላሉ መጠቀም እንችላቸው ቴክኖሎጂ እጃችን ስልኮቻችን አሉ። ወደ ቴክኖሎጂ ወደ በመንግስት ሳይድ ደግሞ ሊተገበሩ ከሚገባቸው ትልልቅ እንትኖች ለምሳሌ ኢንተሊጀንት ትራፊክ ማኔጅመንት ሲስተሞች የቢአርቲ ቅድም እንዳነሳው ተዳኛቸው እነዚህ በፊት ለምሳሌ ቢአርቲ ላይ የተሞከሩ ነገሮች አሉ። የተለዩ የባስ ሌኖች ቀለም ይቀባሉ። ነገር ግን መጀመሪያም ዲዛይን ሲደረግ መንገዱ እነዚህ ነገሮች ኮንሲደር ያላደረገ ስለሆነ ካለው ላይ ተቀንሶ ተቆርጦ ስለሚሆን ግፊያው አሰማሪ አካላት ዛጋይ ተመደቡ የህግ አካላት ሲጨናነቁ ሲሯሯጡ ነው እናየው ሰዶ ማሳደድ ነው ዲዛይን ላይ ችግር ስላለ ግን ሐሳቡና ኮንሴፕቱ መኖሩ ጥሩ ነው። አሁን ኮሪደር ልማቱ ሲመጣ ይሄንን ነገር ይቀርፋል። ምክንያቱም ሰፊ እግረኛ መንገድ እንደውም በጣም በሚገርም ሁኔታ ማታ ላይ ሰው ታክሲም ተቶ በእግሩ ሲሄድ ያለና ይሄ አሁን ለመኪና ወይም ደግሞ ለሞተር ተንቀሳቃሽ ወይም ደግሞ ለመኪና ለሞተር ለባሶች ወይም ደግሞ ለመኪናዎች ይሄ የቢአርቲ መስመርን ራሱ ለማስፋፋት እድል ይሰጥ አጋጣሚ ፈጥሯል ኮሪደር ልማቱ። ስለዚህ ይሄንን አጠናክሮ መቀጠል ሌኖቹን የመቀባት የማስፋፋት የማልማት ነገሮች ተጠናክረው ቢቀጥሉ እንደገና ደግሞ ኢንተሊጀንት ትራንስፖርት ማኔጅመንት ሲስተም ቀደማት ወዳኛቸው እንዳነሳ የተወሰኑ የከተማ አውቶቡሶች ላይ ተሞክረው ያሉ ነገሮች አሉ። ኢንተግሬትድ ናቸው። ትልቅ የመቆጣጠሪያ ማዕከል ይኖራል። የሚፈጠሩ እያንዳንዳቸው በስንት ሰዓት ተነስተው የትኛው ፊርማታ ላይ በስንት ደቂቃ በስንት ሰዓት እንደሚደርስ ቀጣዩ ባስም እንደዛ በስንት ሰዓት እንደሚደርስ ማሳያ ቴክኖሎጂው ቆአል። ሐሳብ ብቻ ሳይሆን አሁን ኢምፕሊሜንቴሽንም ውስጥ እንደተገባ መረጃው አለኝ። ይሄንን ግን በቁርጠኝ ማስፈጸምና ወደ ስራ የማስገባት ነገሩ ላይ መበረታታት ነው የሚያስፈልገው እንጂ በኮንሴፕት ደረጃ ያሉ ድሮ እንደ ትልቅ ነገር እንደ ህልም እናያቸው ወደ መሬት የመምጣት ነገሮች አሉ። ይሄንን ጠንክሮ የማስፈጸምና ወደ ስራ የማስገባት እርምጃዎች ናቸው የሚጠብቁት። ከዚህ ጋር ተያይዞ ደግሞ ምናልባት ከተቻለ አንዳንድ ተቋማት የስራ መግቢያና መውጫ ሰዓታቸው ያልተማከለ ማድረግ ለምሳሌ እንዳገልግሎቱ ለምሳሌ ሁለት ተኩል ቢሮ መግባት ማይጠበቅበት ወይም ደግሞ ሰራተኞቹ መጠበቅ የሌለበት ተቋም ካለ ሰዓቱን ማሸጋሸግ በአንድ ደቂቃ በ30 ደቂቃ ወደፊትና ወደኋላ በመግፋት የተወሰነ የትራፊክ መጨናነቅን ሊቀንስ የሚችልበት አጋጣሚ አለ። ቅድም ከረፍት ሰዓት በፊት እንዳነሳሁት ይሄ ያልተማከለ አገልግሎት ለምሳሌ ክፍለ ከተማዎች አሁን 11 ክፍለ ከተማዎች በ11ም ክፍለ ከተማ ተቋማት አሏቸው ወረዳ ጽፈት ቤቶች አሏቸው። አሁን እንደዚህ አይነት ያልተማከለ ገበያዎች ለምሳሌ መርካቶ ላይ ብቻ ዲፔንድ የምንሆንባቸውን ምርቶች ወደ ሌሎችም ተጀምሯል። አሁን ለምሳሌ የአትክልት ገበያዎች ወይም ደግሞ የሸቀጥ ምርቶች የቅዳሜ ገበያን ጨምሮ የእሁድ ገበያ ነው ጨምሮ ያልተማከለ እየተሞከረ ነው ያለው። ይሄንን በደንብ አስፋፍቶ አጠናክሮ ለህብረተሰቡ የሚደርስበት አማራጮች ቢስፋፉ እነዚህ ሁሉ ተደማምረው ጥሩ ይታ ነው የበያካብ ያሉ ጉሊቶች መፈጠራቸው እያንዳንዱ ሰው ወደ መርካቶ የሚሄደው ቁጥር በያካብ ላይ ባሉ አነስተኛ የገበያ ስፍራዎች ህብረተሰቡ ዛካ የሚፈልገውን ነገር ፌርቦን አጋማኝ ከቻለ ወደዛ የሚደረገው ጉዞ ይቀራል። መርካቶ ላይ በቀን ከ700000 ሰው ላይ ይገባልኩ ይገባና ይወጣል በአንድ ቀን ውስጥና ይሄንን ቁጥር አሱ መቀነስ ከተቻለ እሱ መንገድ አሁን መንፈት ይችላልና እንደዚህ አታፕሮች መከተል ጥሩ ነው። እሺ መኪኖች አይተከውና አሁን መርካቶ ገብቶ መውጣት ቢታሰብ አይመስለኝም አሁን ላይ ቅርብ ጊዜ ይጀባላቀም ሰው እንደዚህ አይነት ነገሮችን ባስፋፋን ቁጥር የብረስ ሌላ ደግሞ ቀደም አንስቻለሁ ይሄ ጥቅ ነገር አንድ ፖስታ አንድ ወረቀት ለማድረስ ፎር ዊል መኪና ትልቅ መኪኖች ይዞ መጠቀም አግባብነት ያለው አይመስለኝምና እንደዚህ ሰርቪሶችን የኢ ሰርቪሶችን ኢ-ኮሜርሶችን ማስፋፋት እዛ ላይ ደግሞ ድጋፍ ማድረግ የመሳሰሉ ነገሮች ላይ ብናተኩር አይ ቲንክ የትራንስፖርት ምልልሳችንን ወይም ደግሞ የመንገድ መጨናነቃችንን ይቀንሳል ብዬ አስባለሁ። ጥሩ ሐሳብ ነው እየተነሳ ያለው። አሁን እርሶ ካነሱት ጎን ለጎን የቴክኖሎጂ አማራጮች ያው ሳይታለም የተፈታ ነው። አሁን የኤሌክትሪክ ተሽከርካሪ ወደ ሀገር ቤት የሚገባበት ሰዓት የሆነ መንግስትም ድጋፍ እየተደረገ ያሉበት ሁኔታዎች እንዳሉ ይታወቃል። ያው ከበክለትም ከምንም የጸዳ ኑሮ ያስፈልጋል። እንደኛ ያሉ በክለት ያለባቸው አካባቢዎች
ለሰው ልጅ መኖር የራሱ በጣም አሳሳቢ እንደሆነ ይነገራል። ብዙ አመናሮች አካባቢ ላይ ያለው ስልቀትን ተለክቶ ከመያት አንጻር ማለት ነው። አሁን በዚህ በኮሪደር ልማት ወደ 16 የሚጠጉ የፓርኪንግ ቦታዎች አግኝተናል። የማስ ትራንስፖርት ተርሚናሎችንም በስፋት እንዲሁ ማግኘት የሚቻለበት ሁኔታዎች ካሉ ይሄ ፍሰቱን ከማስተካከል አንጻር የተሻሉ ነገሮችን ማየት እንችላለን። ከዛ ሲያልፍ ግን ይሄ የስምሪትና ይሄ ታሪፍ ማውጣት የጭነት የምና መሰል ነገሮች ያው የቢሮ ስልጣኑ ነው። ግን አሁን በግለሰቦችና በተለያዩ አካላት የሚሰጡበት ሁኔታዎች አሉ። አሁን ታሪፍ ማን እየተነሳ ነው የሚሰጠው? አብሶ በነዚህ በሜትር ታክሲዎች አካባቢ ላይ በስፋት ይታያል። በምሽት ላይ ደግሞ ያው ህብረተሰቡም የከተማው ነዋሪም መክፈል ካለበት ገንዘብ ውጪ አሁን ከቡልቡላ እንኳን ተነስተን እኔ ብዙ ጊዜ እሱ አካባቢ ስለማይሆነው ማርያም ማዞሪያ ከሚባል ቦታ ላይ ወደ ቦሌ ድረስ ሲመጣ ታሪፉ ያው 7 ብርና እስከ 10 ብር ድረስ ሊሆን ይችላል። እነሱ ግን እስከ 20 ብር ድረስ ያስከፍላሉ። መገናኛ ሲሆን 30 ብር ከመገናኛም ማርያም ማዞሪያ። ይሄ ብዙ አካባቢዎች ላይ ማሳያ ነው። ፒያሳ አካባቢ፣ በኒ መስጊድ አካባቢ ላይ ያለው ተርሚናል ወይ መጫኛ አካባቢ ላይ ምሽት ሲሆን አንድ ሰው ወደ አለም ባንክ ወደ ምናምን የሚሄደው ከሁለት እጥፍ በላይ ያው እንዲከፍል የሚገደድበት ሁኔታዎች እንዳሉ ጠዋትና ማታም በማንኛውም ሰዓት ይሄ ነገር በቋሚነት እየሆነ ነው ያለው። ይሄን ደግሞ በዛ ስፍራ ላይ እንዲያስተባብሉ ወይም ተራ እንዲያስከብሩ በትራፊክ ማኔጅመንትና በተለያዩ አካላት ከዚህ በፊት እውቅና ተሰጧቸው በየአካባቢው ላይ የሚሰሩ አገልግሎቶችን የሚሰጡ አካላትም ጭምር ለዚህ እውቅና እየሰጡ ህብረተሰቡ ላይ አላስፈላጊ ብዝበዛም እየተደረገ ያለበት ሁኔታዎች እንዳሉ ይታያል። እና ይህን ሁሉ ወደ ስርዓት ማስገባት ያው ትራንስፖርት ሲባል ሽንፍላ ነው የማይጸዳ ነገር ነው። እኛ ራሱ 15 ዓመት ስንሰራበት ሁሌ ብዙ የሚነሱ ነገሮች አሉ፣ ግን ብዙዎቹ መልስ ሳገኙ ረጅም ጊዜ ቆያሉ። ሁሌ እንወያይባቸዋለን፣ ግን አይሰሙንም። ደግሞ እንዳንል ደግሞ የከተማው አስተዳደርና ሌላውም ሴክተሩን የሚመሩ አካል ደግሞ አልፎ አልፎ አንዳንዶቹ ላይ ቶሎ ቶሎ ፈጣን ምላሾችም ሲያገኙ እናያለን። ስለዛ የሚሰማ አካል አለ፣ ግን ምላሾቹ ፈጣን አይደሉም። አሁን ብዙዎቹ ከዚህ በፊት የነበሩ አመራሮች ያ ቦታቸውን ብቻ የማየት አይነት ነገሮች ናቸው ያሉት እና ያለውን ችግር ሚዲያው ምን ይላል፣ ህብረተሰቡ ምን ይፈልጋል የሚለውን ነገር ለሚመለከተው አካል ማድረስ ካልተቻለ ያ ነገር መፍትሄ አያመጣም። ብዙዎቹ ያንን ነገር ካነሳን ሁሌ ችግር ብቻ ይዞ ይመጣል ተብሎ ቦታ ይናጣሉ ብለው የሚያስቡ አመራሮች እንደነበሩ እናውቃለን። ግን እና አቶ ዳኝ ያሉ ሀሳባቸውን በሚፈልጉት መልኩ የሚገልጹ አመራሮች ግን እንደዚህ አይነት ችግሮችን ያው ይፈታሉ ብለን ተስፋ ናት። ዛሬም ስለመጡ በጣም ደስ ብሎኛል። በነገራችን ላይ በጣም ረጅም ጊዜ ነው ስፈልጋቸው የነበረው ከመጡ ጀምሮ። ትራንስፖርት ላይ ያሉትን ችግሮች ያው በጋራ እናቃቸዋለን እና አሁንም እስኪ ችግሮቹ እነዚህ ናቸው፣ ይህን ለመፍታት ይህን ያህል ጊዜ ያስፈልጋል የሚሉ ነገሮች እንዲህ የአጭርና የረጅም ጊዜ እቅዶችም ካሉ እነሱንም ማድበጥ ይችል ጥሩ ነው። አቶ ዳኝ ጥሩ አንዱ አንተም ደጋግሜ ያነሳው የሚወጡ መመሪያዎች እና ሀሳቦች ላይ ኮሚኒኬት የሚደረጉበት ነገር ላይ ሁለት ነገሮች አሉ። በእኛ በኩል በተጠሪ ተቋማትን በኩል የሚወጡ መመሪያዎች አስቀድሞ ህዝቡ እንዲያውቅ የማድረግ ስራ፣ ጊዜ የመስጠት ስራ፣ የሚሰጡ ኮመንቶች ትክክሎች ናቸው፣ ይስተካከላሉ ብዬ አስባለሁ። እሱም ብቻ ሳይሆን ደግሞ የሚወጡ ሀሳቦችና መመሪያዎች ደግሞ አዛብቶ የሚጠቀሙ ደግሞ አሉ፣ እሱ መስተካከል አለበት። ለምሳሌ የጭነት ጋር በሚመለከት ማሻሻያ ሲደረግ ማሻሻያ ማድረጉ ብቻ ሳይሆን ጥሩ ነገሮችም አሉ። ከአሁን በፊት እስከ 4 ሰዓት የሚለው ነገር ወደ 3 ሰዓት መጥቷል። ወደ 3 ሰዓት 1 ሰዓት ቀንሷል የሚል ሰው አያወራም ህዝብ ኮሚኒኬት ሲያደርጉ፣ ምክንያቱም ጥሩ ነገሮች ስለማይፈለግ ማለት ነው። ማታ እስከ 2 ሰዓት የሚለው ወደ 1 ሰዓት መጥቷል። ይሄ ማለት ነው አሁን መንገድ ላይ ወጥተን የምንቆመው መንገድ ላይ ወጥቶ ሁሉም መኪና ወጥቶ የሚጠፋው ሰዓትና ሰዓቱን በአግባቡ መጠቀም ከቻል እነዚህ ሰዓት ገደቦች ጥቅሙና ጉዳቱ ነው የሚበልጠው ብለን ስንወስድ ከጉዳቱ ጥቅሙ ነው የሚበልጠው። ምክንያቱም መንገድ ላይ ወጥተን እንቁም የሚለው አስተሳሰብና ኖ ይህን ሰዓት ጠዋት ላይ ለመንግስት ሰራተኛ፣ ለሐኪሞች፣ ለትምህርት ቤት እንስጠው፣ ከ3 ሰዓት በኋላ ደግሞ ሌላው መኪና መንገድ ላይ ቢወጣ የሚል ሀሳብ በጣም ክፉ ሀሳብ ስለሆነ አይደለም፣ ከተማውን ይጠቅማል። አሁን ግን ያለው ነገር ምንድነው? ሁሉም መንገድ ላይ ወጥቶ ይቆማል። ግን ይሄ ግጣው ቆይቶ አለ አይደለ? ከዚህ ቶን በላይ ሆኖ ማሻሻል የተደረገው የሰዓት ማሻሻል የተደረገው ግን የተገለጸበት መልኩ ግን ማሻሻል ነበረም እኮ ከዚህ እንደዚህ ተሽከርካሪዎች አይገቡም የሚል ነገር የተነሳው እንጂ ያ ከዚህ በፊት አስከራሳት የነበረው ሁላችንም እናውቀዋለን፣ ብዙም ተያይተንበታል። ድጋሚ ለእሱ መግለጫ መስጠት ለምን ያስፈለገው? ለምንድን ነው ያስፈለገው? የሰዓት ማሻሻዎቹ ላይ ጥያቄዎች አሉ። ለምሳሌ እስከ 2 ሰዓት ማታ የሚለው ነገር ወደ 1 ሰዓት ብታመጡ የሚል የባለድርሻ አካላትም የባለንበቶችም ሀሳብ አለ። ያ ሀሳብ ተወሰደ። ሁለተኛ ከማታው ላይ ከጠዋቱ ላይም የተወሰነ ነገር ቢቀነስ
ስለዚህ ተሻሻለን እንኳን የተለየ ነገር አልመጣም። ስለዚህ ሐሳብ ስመጣ የምታወቅ ስራ ላይ የነበረ ግን የሰዓት ለውጥ የተቀነሰበት ከጥዋቱም ላይ ከማታውም ላይ የተቀነሰበት ነው የነበረውን ህዝቡ ህዝቡ ባነሳው ጥያቄ መሰረት ባለሻ ካለ በሰጡት አስተያየት መሰረት ሰዓቶቹ በተወሰነ መልኩ እንዲቀነስ ነው የተደረገው። ስለዚህ ኮሚሽን ጋር ፈን ያለው እንጂ ለይቻ ስለዚህ አንዳንድ ምንድነው በእኛ አካባቢ የበለጠ ግልጽ በሚሆን መንገድ ህብረተሰቡ እንዲያቀ ማድረግ ስራ ወደ ተግባር ከመገባቱ በፊት ደግሞ ጊዜ ተሰጥቶ የአወርነስ ስራ እንዲሰራ የማድረግ ስራ የሚሰጡ አስተያየቶች ተግቢናቸው ተወስዶበት ይሰራል። በሌላ በኩል ደግሞ አዛብተው የሚጠቀሙ ኃይሎችም ጭምራል። ለምሳሌ ብቻ ነው ሰደው የስለማስ ትራንስፖርት ነው የተነሳው ዘለም እንደነው ብሎ መጠየቅ ይቻላል። ማብራሪ እንዲሰጥበት መጠየቅ ይቻላል። ወዳውኑ ግን ቦሌ መንገድ ላይ ሌላ መኪና ተከልክሏል ማስ ትራንስፖርት ብቻ ነው የሚለቀቅ። ይሄ ቪአይፒ መንገድ ላይ ያለ መቀፍ ከተማ ላይ እንደዚህ ከተርሚናል ዛ ያለ የሚሆንበት ምክራት እንደማይኖር እየታወቀ አዛብቶም ይጠቀማሉ። ዞሮ ዞሮ ግን ምድረጉ ኮሙኒኬሽኖች በደንብ ግልጽ በሆነ መንገድ አስቀድሞ ህብረተሰቡ በሚገባ ከተረዳ ወደ ተግባር እንዲገባ ማድረግ ስራ መስራት አለበት የሚለውን ትክክለኛ ኮመንት ነው እሱ ወጥቶ ዝሮ ይሰራበታል። ከዛ ውጪ በተለይ የከተማው ትራንስፖርት ችግር ለማፍታት አንተም ቀደም ደጋግመህ ያነሳው ኮሪደሩ ጥሩ የእግረኛ መንገዶችን ሰርቷል። መስራት ብቻ ሳይሆን አዲስ አበባ ከተማ ህዝብም መመስገን ያለበት ለዚህም በአግባቡ እየተጠቀመበት ነው ያለው። ዱሮ ከቦሌ ተነስተው ስቴዲዮ መስቀል አደባባይ ታክሲ የሚጠብቅ ሰው በግሩ ይሄዳል። ይሄ ትልቅ ህብረተሰቡ ካገኘ ይጠቀምበታል ማለት ነው። ህብረተሰቡም የመጠቀም ባህሉም ያደገ የመጣበት ሁኔታ ነው ያለው። ከሰራንለት ይጠቀምበታል ይጠቀምበታል። ይሄ ጥሩ ነገር ነው። ይሄ ያደገ መሄድ ያለበት ጉዳይ ነው። ከሳይክል ጋርም አሁን የግለሰብ ሳይክል ብቻ እንደተቀበለ ሳይሆን የሳይክል ኦፕሬተርም እንዲፈጠር ይፈልጋል። በዚህ አጋጣሚ የግል ባለሀብቶቹ ሳይክሎችን ገዝተው የሚያከራዩበት እሱ መመሪያ የተዘጋጀለት ነው ያለው። በከተማ አስተዳደር ግን ተገዝቶ ነበር ከሆነ ሳይክሎች እየሄዱ ግን መንግስት ገዝቶ መስራቱ ብዙም አዋጭም አይደለም። እሱ መረጃ ማጥራት ያስፈልጋል። ዞሮ ዞሮ ግን የሳይክል ኦፕሬተር እንዲፈጠር አሁን መመሪያ የተዘጋጀ ነው ያለው። የግል ባለሀብቶችም እዚህ ውስጥ ገብተው ከኮንዲሽናት ወስደው እዛ ላይ ያከራዩ የሚሰሩበት አለ። ይሄ ልምድ በሌሎች ሀገሮችም ስላለ የስራድል ፈጠራም ነው የሚሆነው። ሌላ የትራንስፖርትም የሚያቀልበት መንገድ ነው የሚሆነው። ይሄ ያደገ ይሄዳል። መምራው እየተዘጋጀ ነው። መምራው ሲያልቅ በቅርቡ ወደዚህ የሚገባበት ሁኔታ ይፈጠራል። መሰረተ ልማቱን ብቻ መስራት ሳይሆን በመሰረተ ልማቱ ላይ የሚጠቀሙ አጠቃቀም መመሪያዎችም የተዘጋጀ ስለሆነ እሱን አብሮ መስራት ይቻላል ነው። ከዛ ውጪ ይሄ ከታረፍ ጋር ከችግር ጋር የሚነሱ ጉዳዮች ምንድነው መሰረታዊ ችግሩ ነው? አሁን ታክሲዎቻችን እናንተ መለያያችሁ አሁን ታክሲዎቻችን በየግለሰቡ ያሉ ናቸው። ከእያንዳንዱ ቤት የሚወጣውን መኪና መቆጣጠር አዳጋችን። ግን ታሪፍ የማውጣት ስልጣኔ እናንተ ሆነ ሳለ ሌላ በሚወጣው አካል ላይ ተደርም ይጀምራል። ታሪፍ የማውጣት ለማውጣት ብቻ አይደለም አሁን ችግሮቹ። ቀድም አንተም ተቀስ ብለ ያደርከው ገብርኤል ቀን ከሆነ ታክሲ ከተማ ላይ የለም። ታክሲ ማለት በነገራችን ላይ ወታደር ማለት ነው። ወታደር በአልሲዮን ከተማ ጥሎ ወደ ቤት አይገባም። ከተማውን ነው የሚጠብቀው። የበዓል ቀን ሰው ትራንስፖርት ይፈልጋል። ሆስፒታል በበዓል ቀን አይዘጋም። ትራንስፖርት ማለት ተመሳሳይ ነው። ከተማችን አሁን የሥራ ባሉ እየተቀየረ ወደ 3 ሰዓት፣ ወደ 4 ሰዓት፣ ወደ 5 ሰዓት፣ ወደ 6 ሰዓት ለሊቱ ሙሉ ሊሆን ይችላል። ትራንስፖርት ማለት ህብረተሰቡ ባለበት የማገልገል ግዴታ አለበት። ስለዚህ አሁን እኛ በዓል ሲባል አሁን መስቀል መጥቷል፣ ጉራጌ በዓል ይከበራል። ተጠርጎ ከከተማው መኪና ወጣ። ሁሉም ያከብራል። ጉራጌ ብቻ አይደለም። ኦሮሞም ያከብራል። ሁሉም ያከብራል። ግን አብዛኛው ካልቸራሊ ህብረተሰቡ እዚህ ያለው ህብረተሰብ ወደ ቤተሰቡ ሄዶ ነው ባለው የሚያከብረው። ይሄ ጥሩ ካልቸር ነው። ግን አሁን መኪና በዚህ መንገድ ተጠርጎ ከከተማው ወጥቷል። ስለዚህ ምንድነው ድጋፍ ሰጪውን ጭምር ድጋፍ ሰጪ አብዛኛው ይሄዳል። ምክንያቱም ድጋፍ ሰጪ በዚህ ውስጥ ለምትጠቃለል ስለዚህ አጥራት ይፈጠር ይችላል። አንደኛው ገበያውም ስለሚያገኝ ገዘቡም ስለሚያገኝ ከዚህ ይወጣል። ስለዚህ እንደዚህ አይነት ትራንስፖርት አጥራት ይፈጠር ይችላል። አሁን በእንደዚህ አይነት ወቅቶች ላይ ኦሬዲ ተፈጥሯል። ምንም ጥያቄ የለውም። አሁን ምንም ጥያቄ የለውም። አይ ማውቀም ስላለበት ፍረሰው ራሱ ማዘጋጅ ይችላል። ምንም ጥያቄ የለውም። ለዚህ ከትራንስፖርት ቢሮ ይሄን በከተማው አውቶቡስና ማታ ማታ ደግሞ ከመናራ የሚወጡ ድጋፍ ሰጪዎችና ከፓብሊክ ሰርቪስ መኪናዎችን እጥረት የሚገጥምባቸው ቦታዎችን ለይተው ኦልሬዲ ሽግሽግ አድርገው
እየተፈታን ያለው እየተሰራን ያለው ዞሮ ዞሮ ምንድነው እነዚህ ትራንስፖርት ባላንስ አረጋው ሰው ቆጣ እርሶ እንዳሉት ወደ ቤተሰብ ሰው ቆጣ ተሽከርካሪም ቆጣ ቢያንስ ይወጣው ማብረሰብ እዛ ጋር የነበረው ጋፕ እንትሪ ላልመጨመራል የመቀነስ አይነት ነገሮች ይኖርታልና እሱ ባላንስ ላይ አረጋው አይችልም የሚበዛው ተሽከርካሪ ስለሆነ አገልግሎት ሰጪው ተሽከርካሪ ተጠቃሚ ህብረተሰብ አብዛኛው ደግሞ ህብረተሰብ አድርሶ ነው የሚመለሰው እንጂ እዛ ጋር ማተሽከርካሪ አው ምንድነው አዲስ አበባ ባህሪ አዲስ አበባ ውስጥ የሚውለውና የሚያድረው ሰው ተለያየ ነው አዲስ አበባ ብዙ ሰው ይገባበታል ማታ ብዙ ሰው ይወጣበታል ስለዚህ በአዲስ አበባ ክልል ዙሪያ ያሉ ህብረተሰብ አዲስ አበባ ውስጥ ይውልና ይወጣል እነዚህ ትላልቅ ከተሞች ባህሪ ነው ይሄ ስለዚህ አሁን ትምህርት ቤት አለ አሁን ትምህርት ቤት አይቆምም በባሉ ምክንያት ስለዚህ የሚወጣው ህዝብ የበለጠ የሚወጣው መኪና ይበልጣል ነው ስለዚህ እንደዛ ህጥቶች ያጋጥማሉ ዞሮ ዞሮ ለእንደዛ አይነት አሁን ምሳሌ ነው ያነሳው በባላት ወቅት የሚያጋጥሙን እንደዛ ችግሮች የሚፈቱ እነዚህ ከግል ቤት የሚወጡ ወደ ካምፓኒ ትራንስፖርታችን በካምፓኒ መመራት መቻል አለበት ወደዛ መሻገር አለበት ካምፓኒ ሲሆን እኛ መንገድ ላይ የምናቆማቸው የትራፊክ ቁጥጥር የትራንስፖርት ቁጥጥር ሁሉ ይነሳሉ ራሱ በቴክኖሎጂ ነው የሚጠቀመው ራሱ ነው የሚቆጣጠረው በትርፉ ነው የሚሰራው ከስተመሩን የመጠበቅ ኃላፊነት የሱ ነው ምክንያቱም ለትርፍም ስለሚሰራ ስለጭምር ስለሆነ ማለት ነው ስለዚህ ትራንስፖርታችን እድገት ከግለሰብ ወጥቶ ወደ ካምፓኒ እንዲሄድ የማድረግ ስራ ወደዛ ነው መጣት ያለብን አሁን ወደዛ ነው እየገፋን ያለ ነው እየሰራን ያለ ነው ይሄ ሲሆን ችግሮች ይፈታሉ ነው አሁን ከታሪፍ ጋር የሚወሰደውም ጭምር እሱ ነው ታሪፍ መንግስት ያወጣል ትራንስፖርት ቢሮ ከታሪፍ ውጭ የሚደረጉ ጉዳዮች ላይ እርምጃዎች ይወሰዳሉ በነገራችን ላይ አንዱ ትልቅ ችግር የነበረው ቅዳሜ ከሰዓትና እሁድ ቀኑን ሙሉ ካሁን በፊት ባለቤት አልነበረውም ትራንስፖርት የታረፍም የሌላም ችግር አሁን በዚህ አመት እሁድም ቀኑን ሙሉ ተቆጣጣሪዎችን እንዲገቡ አድርገናል ቅዳሜም ከሰዓት በፊት ብቻ ነበረው ቀኑን ሙሉ ቁጥጥሮች ዋና ዋና ቦታዎች ላይ ቁጥጥሮች እንዲደረጉ ተደርጓል ይሄን ለመቆጣጠር ጥረት እየተደረገ ነው ያለው ታሪፎች ከታሪፍ ውጪ የሚጭኑት ላይ ድርብጃ ይወሰዳል ዞሮ ዞሮ ግን በየጓዳው በየጉራንጉሩ ገብተ መቆጣጠር ያስቸግራል ስለዚህ የታክሲ ማህበራት በዚህ ጉዳይ ላይ አላፍነት እንዲወስዱ ስራዎች እየተሰራ ነው ያለው ካምፓኒዎችም እዚህ በተወሰነ መልኩ ለመግባት ጥረት ያደርጋሉ እንደ በላክ እንደ አዎ ስማንሳት ማንችልም አንዳንድ የግል ባለሀብቶች አሉ እነዚህ በጥሩ ሁኔታ እየሰሩ ያሉበት አለ ይሄ ያደገ እንዲሄድ አሁን ያለውን ሲስተም እንዲተካ ማድረግ ስንችል ሙሉ በሙሉ ዘካቢ ያሉ ችግሮች በነገራችን ላይ ታሪፍ መጨመር ብቻ አይደለም የኛ ተቆጣጣሪዎችም መንገድ ላይ ታሪፍ የጨመረውም ላይ እርምጃ ለመውሰድ ሲሉ የመደራደርም ችግርም የመውሰድ ባለሙያዎችም እያጠነበት ያለ ጭምር ነው እና አንዳንድ ግን የተቆጣጣሪዎችንም ወጪ ከታሪፉ ጋር አብሮ ኢንክሉድ የማድረግ አይነት ነገሮችም እንዳሉ ይታያል አሁን ባለፈው አንድ ቦታ ላይ ቀድም ያልኳችሁ ቡልቡላ እንደጋገም ያነሳውትና ማርያም ማዞሪያ ጋር ልክ ታክሲዎች ሲመጡ መጀመሪያ ገንዘብ ሰብስቦ እዛ ካቢላሉ አስተባባሪዎች የመስጠት አይነት ነገሮች አሉ ከዛ በኋላ የፈለገውን ሰው ቢጭን የፈለገውን ሰው እንትን ቢያረክ ማንንም ይጠይቃ ካለ ይለም ፊቱን አዙሮ ነው የሚቆሙት እዛ ካቢላቹ ማለት ይችላልላችሁ የዘናሱ ማዞሪያ ይሄን ነገር ታክሲ ባለንብረቶችን ጠይቀያቸው ነበር ባለ አሽከርካሪዎችን የተለመደ ነው አሉ ከተማው ካቢ ላይ ስለዚህ የፈለገውን ሰው ቢጭን አይቆጣጥሩም አንድ ተሽከርካሪ 18 ሰው 17 ሰው ይጭናል ይሄን ለምን አደረክ የሚልም አካል የለም ግን ያ ነገር ካልሆነ ደግሞ ያለ መስመር ነው የመጣው ያለ ታሪፍ ነው እንደዚህ እየተባሉ የሚታዩ ነገሮች አሉና አንዳንዴ ተቆጣጣሪው ራሱ የሚቆጣጠር አካል ባግባቡ ካለ ችግሮች ይፈታሉ የሚል ሐሳብ አለኛ ተወዳኝ ኦሮሚያ ላይ ያሉ ጥሩ እንዳላቸው ለሊትም ጭምር በባጃጅም በምንም ይያሉ ተቆጣጣሪውን የሚቆጣጣሪው ነው ስራው ሁሉ ይሰሩ ነበርና አሁን እንደዛ አይነት ቁርጠኛ አመራሮች ከመጡ ትራንስፖርት የሚስተካከል ነው ይሄ ያመለካከት ችግሮችን አንድ ሰው የሚሰራውን ስራ ካላመነበት እኔ አሁን በዚህ በመሰራው ስራ ደስተኛ ካልሆንኩኝ ለምን ሰራዋለሁ ወይ የምፈልገው ነገር አንድ ሰው ፍላጎት የገንዘብ ፍላጎት ብቻ አይደለም እኔ በመሰራው ስራ እኔ በማነሳው ሐሳብ አንድ ነገር እንደ ሀገር አስተዋጽኦ ማበርከት ሻልኩኝ እኔ እሱን ነው ፈልገው እንጂ ማገኘው ገንዘብ አይደለም አገልግሎት ሰጪና ተቀባይ መሃል እንደዛ ችግሮች አይፈጠሩም ለማለት አይደለም እዚህ ላይ አሁን ለየት ያለ ቁጥጥር ጀምረናል ያሳሰብ ለውጥም እንዲመጣ ያስራ ለውጥም እንዲመጣ ያደረጃ ለውጥ እንዲመጣ ስራዎች እየተሰሩ ነው ያሉት ዋናው መፍትሄ የሚሆነው ግን መቆጣጠር አይደለም ዋናው መፍትሄ ትራንስፖርታችን ካምፓኒ ቤዝድ እንዲሆን ነው ካምፓኒ ቤዝድ ቴክኖሎጂ ቤዝድ እንዲሆን ቀደም ሲል አሁን በአካባቢ ያለው የነበረው የነበረው ችግር የቁጥሩ ማነስ ብቻ ሳይሆን ያሉትም ቀኑን ሙሉ መስራት ያለባቸው ሰዓት ያለ መስራት ችግሮች አሉ ከመንገድ ወጥቶ መቆም አለ 2 ሰዓት 3 ሰዓት መቆም አለ ያለ አስፈላጊ ቦታዎች ላይ መሄድ አለ ከስራ መጥፋት አለ አሁን ቴክኖሎጂን መጠቀም ሲጀምር ይሄን መቆጣጠር ሲጀምር
ብዙ ባሶቻችን ወደ መስመር እየገቡበትና አገልግሎት እንዲሰጡ ማድረግ ተችሏል። ይሄ ደግሞ ከመንገል ላይ አሁን ሰው እየተሰንተደሳ አሁን ማታ ላይ እኔ ቦታ የትራንስፖርት ትረት ሲገጠም ባሶች አስገብተን እናነሳዋለን። አሁን ማታ ድሮስ ከሶስት ሰዓትም ሰልፍ ይቆያል። አሁን መንገድ መዘጋጋት ወይም ከመንገድ ስራ ጋር ታይዞ መንገድ መዘጋጋት ችግር ካልገጠመን በስተቀር ዝናብ ዘንቦ መንገድ የመዘጋት ችግር ካልገጠመን በስተቀር ሁለት ሰዓት ላይ ዋና የሚባሉ ቦታዎች ላይ ሙሉ በሙሉ ሰልፎች ማንሳት የተጀመረበት ሁኔታ ነው ያለው። ጧትም ከሁለት ሰዓት በፊት ዋና ዋና ቦታዎች ላይ ሰልፍ ማንሳት ጀመረ። ይሄናው የተነሳ ያለው በሚኒባሶች አይደለም፣ ባሶች እየገቡ ያነሳሉ። ስለዚህ እነሱንም ያስተሳሰብ ለውጥም የማምጣት ስራ እየተሰራ ነው ያለው። ቴክኖሎጂም የመጠቀም ስራ እየተሰራ ነው ያለው። ስለዚህ ህብረተሰቡን ባስ እንዲጠቀም የማነሳሳቱም ስራ ጅምሮቹ ጥሩ ናቸው። ይሄ ያደገ ሲሄድ ከተማችን ማሳለጥ ይቻላል ነውና ወደ ትራንስፖርታችን ካምፓኒ አሁን ግሬሳችሁ ጥራት የለም አይደል? አሁን የኮሪደር ልማቱ ከመጣ በኋላ የመጡ ለውጦች ካሉ የመደለሱም የስታንዳርዱንም ሁኔታ ከማሻሻል አንጻር የመጡ ለውጦችም ካሉ ያነሳናቸው ብንሄድ ጥሩ ነው። ይሄ ለፖሊሲ ለጥናትም ለነጋገሩትም ለመስራት የሚፈልጉ አካላት ካሉ ይጠቀሙበታል ብዬ ስለማስብ የመጡ ለውጦች ካሉ ቶሎ ቶሎ ጥናቶች እየተሰሩ መገለጽ የሚችሉበት ሁኔታዎች ካሉ ጥሩ ነው ብዬ አስባለሁ። ከዚህ ጋር አያይዤ ላስረዳኛቸው ይሄን ሐሳብ ሳይረሱት ይሄ ምንድነው ስሙ ይሄ ድሮኛ ይሄ እዚህ ቴክኖሎጂን ስንሰራ ወይም ደግሞ ለናስተዋውቅ ወደ ገበያው ስንመጣ ማስተዋውቁ ራሱ ለኛ አድካሚ ነበር በአንድ ወቅት ላይ የዛሬ 5-6 አመት በፊት ወይም ደግሞ የዛሬ 10 አመት አካባቢ ጭራሽ የሚታሰብም አልነበረምና አሁን ላይ በጣም ያስደስተኝ የእውቀት ሽግግሩ ተፈጥሮ አሁን ዛሬ እኩል ምናወራበት ወይም ደግሞ ተጠቃሚው አካል ቀድሞን ሄዶ የተሻለ ቴክኖሎጂ ስራ ላይ አውሎ መቆጣጠር የተቻለበት ሁኔታ አለ። አንዳንድ እዚህና እዚጋ የሚፈጠሩ የአጠቃቀምና የአመራር ክፍተቶች ሊኖሩ ይችላሉ። እነዛ አይ ቲንክ በቅርቡ ይስተካከላሉ ብዬ አስባለሁ። ግን ታሪፍና ካምፓኒን በተመለከተ ለምሳሌ አንድ ቢዝነስ ሴናሪዮ ሰርተን ነበር ከታሪፍ ጋር ተያይዞ። ለምንድን ነው በጣም አሮጌ በጣም የጎሰቆሉ ታክሲዎች አዲስ አበባ ከተማ ላይ የሚታዩት እና ትርፍ የመጫኑ ባህል ለምንድን ነው የሚለውን አንድ ቢዝነስ ሴናሪዮ ሰርተን ነበርና ስንሰራው በተለያዩ ፌርማታዎች ካልኩሌሽን ቢዝነስ ሴናሪዮ ሰርተን ሪተርን ኦን ኢንቨስትመንት ኦልሞስት የለውም ኔጌቲቭ ነው። ስለዚህ አንድ 00 ተሽከርካሪ የምንላቸው በልምድ 00 ሚኒባስ አሁን ሚኒባስ ኦሬዲ ኮንሴፕቱ እየወጣ ነው ወደ ማስ ትራንስፖርት እየሄድ ነው። ግን በሴናሪዮ ስናየው አንድ አዲስ ተሽከርካሪ 6 ሚሊዮን ብር ምናምን ተገዝቶ 10 እና 20 ብር ተለቅሞ ሪተርን ኦን ኢንቨስትመንት ኦልሞስት የለውም ኔጌቲቭ ነው። መቼም አይመልሰውም። እንደውም ምክንያቱም ዲፕሊት አድርጎ ዲፕሪሺየት አድርጎ ይበለዋል፣ ካፒታሉን ይበለዋል እንጂ የሚመልስበት የሚተካበት አይታችሁ ከሆነ አይተካም። እዚህ ኢንዱስትሪ ላይ ስንሰማራና ላይክዋይዝ አሁን በፒኤልሲ የማድረግ ወይም ደግሞ በካምፓኒ እንዲሆን ሐሳቦች እየመጡ ነው ያሉት። ከዚህ ጋር አቶ ዳኛቸው እንዲመልሱ ሊፈልገው አዋጭነቱ የማስ ትራንስፖርት ወይም ደግሞ የከተማ ትራንስፖርት አገልግሎት አዋጭ እንዳልሆነ የተለያዩ ቢዝነስ ኬዞች ያሳዩናል። ስለዚህ ኢንቨስተሩ መጥቶ እዚህ ዘርፍ ላይ መሰማራት ሲፈልግ በመንግስት በኩል ለከተማ አውቶቡስም ይደረገው ድጎማ ለነዚህ ካምፓኒዎች ሲደረጋሉ ዞሮ ዞሮ የመንግስት ኃላፊነት ነው። ዜጎችን ከቦታ ከተማ አስተዳደር ባወጣላቸው ታሪፍ መሰረት የሚሰሩ ከሆነ መንግስት ማገዝበት ምን ምክንያት አይኖርም። አረ ያው እንደዛ ነው ብዙ ጊዜ የሚሆነው። መንግስትን እኮ ወደ ማስ ትራንስፖርት ዜጎች ባለሀብቶች ማን ቅድም ካነሳቸው ባለሀብቶች ወደዚህ ሴክተር የሚመጣ የለም። ከዚህ በፊትም አንድ የነበረ የትራንስፖርት አክሲዮን ማህበር ነበርና ረጅም ጊዜ ቆሞ ነበር። እንደውም በቅርቡ ወደ ስራ ገብቶ ወደ ማህበርም ተደራጅቶ እየሰራ ያለበት ሁኔታዎች አሉና ብዙዎቹን ስናይ አዋጭ አይደለም የሚሉ ነገሮች አሉ። አሁን ቀደም ያነሱት አቶ ዳኛቸው መንግስት ለእያንዳንዱ የከተማ አውቶቡስ ተጠቃሚ በግለሰብ ደረጃ ይደጉማል። ለምን የጎማ ወጪ ያለ የነዳጅ ወጪ ያለ ብዙ ብዙ ነገር ነው ኮስቱ። ዋጋውን ከጨመረ ደግሞ ህብረተሰቡ ይጎዳል። አዎ እሱ ነውና ብዙ ከተሞች ላይ ብዙ ሀገራት ላይ የሚደረጉ ነገሮች ናቸው። ያው መንግስት ይደግፋል የማስ ትራንስፖርትን ብዙ ነገር ከክለብ አንጻር ማለት ነው። ስለዚህ እንደዚህ አይነት ደላላቸው ወይም እንደዚህ አይነት ፍላጎት ያላቸው አካላት ያው ተቀራርቦ ከቢሮ ጋርና ከሚመለከተው ጋር ተነጋግሮ ያው መስራት የሚቻልበት ሁኔታዎች ሊኖሩ ይችላሉ። ጥያቄውን ጨርሰዋል። ኢንቨስተር ከመጣ ዞሮ ዞሮ አንድ ብር አውጥቶ ብር ከ20 ብር ከ50 ማድረግ ነው ፍላጎቱ። ያን ደግሞ ቢዝነሱ ማይሰጠው ከሆነ ኢንቨስትመንት አትራክቲቭነሱ ይቀንሳል። ከዚህ አንጻር ቢሮ የሚያስበው ነገር ምን አለ? የግል ባለሀብቶች በማስ ትራንስፖርት ዙሪያ መሰማራት ቢፈልጉ እንደው በዚህ ዙሪያ ላይ ሀሳቦትን። አሁንም ቢሆን ማስ ትራንስፖርት ላይ ቁጥራቸው ውስን
የሆነት ሰማሩ ድርጅቶች አሉ። ከሌላው ላይ ድጎማ ስነሳ ከነሱ ላይ አልተነሳ። የነዳጅ ድጎማ ኦሬዲ አለ። የነዳጅ ብቻ ነው። የነዳጅ ድጎማ አለ ለወደፊት እየተጠና ራሳቸውን ችለው የሚገቡ ከሆነ ሰው ድጎማውን ማንሰተው ሌላውን ማንሰተው በራሱ ዋጋ የሚሳተፍበት አስራሎች አሉ። የለም በጥናት የሚመለሱ ጉዳዮች ናቸው። ዞሮ ዞሮ እንዲገቡ ሲደረግ በክሰራይ ስሩ ማለት አይደለም። አትርፎም የሚሰሩበት ሁኔታ በጥናት የሚመለሱ ጉዳዮች የሉም ብሎ መዝጋት አይቻልምና አሁንም እየተሳተፈ ያሉ የሚሳተፉትም አዋጭም ስላለው ነው እየተሳተፈ ያሉት እንጂ ሳዋጣቸው ሲቀር አይሳተፉም። ከዛ ውጪ ከስታንዳርዱ ጋር ተያይዞ የተነሳው ጉዳይ ላይ አሁን አንድ ሶስት ነገሮች ያያየን ያለ ነው። አንደኛ በስንሳት ነው ዋና ዋና ቦታዎች ላይ ሰልፍ ማንሳት ያለብን የሚል ነገር ስታንዳርድ አስቀምጣል። ጧት ኮሌጅ ሰዓት በፊት ሰልፍ ማለቅ አለበት የሚል አንድ ስታንዳርድ አውጥተን እሱን እየሰራንበት ነው ያለነው። ማታ ኮሌጅ ሰዓት ላይ ዋና ዋና ቦታዎች ላይ ሰው መነሳት አለበት የሚል ስታንዳርድ አስቀምጠን እየሰራን ያለነው። ይሄ በተወሰነ ጊዜ ውስጥ ስናይ ተግባራዊ ማድረግ የምንችል ይመስለናል። ምክንያቱም የባስ ቁጥራችንም እየጨመረ ነው ያለው። ባስን የመጠቀም ልምድም እያደገ ሲሄድ ሊሄድ ይችላል። ሁለተኛ አሁን በኮሪደር ጀምሩ ዋና ዋና መንገዶችም ሲያልቁ መንገዶች ይከፈታሉ። ይሄን ተግባራዊ ማድረግ ይቻላል ነው። ከዛ ውጪ የሰዓትን በሚመለከት 10 አንድ ሰው 10 ደቂቃ ውስጥ ሰልፍ ማግኘት አለበት። በነገራችን ላይ ሰልፍ ለምን ይሰለፋል ይላል አንዳንዱ። ሰልፍማ የትም ቦታ አለ። አክን ቤትም ሰደድ ሰልፍ አለ፣ ዳቦን ሰደድ ገዛ ሰልፍ አለ። ሰልፍ ማለት በመጣበት ሰዓት አገልግሎት እንድታገኝ ሰልፍ ቀራል ማለት አይደለም። ሰልፍ ቀራል ማለት አይደለም። ስለዚህ ወደ 10 ደቂቃ ለማውረድ ዋና ዋና ቦታዎች ላይ አሁን እየተለዩ ነው ያሉት። የት ናቸው እንዴት ነው ተግባራዊ የምናደርገው የሚል ነገር በቀጣይ ሲያልቅ እየተጋገርን እንደዳለን። አሁን ኮሪደር ይጨር ያለቀባቸው እንግዲህ አሁን ምንድነው አዲስ አበባ የማድረግ አሁን ችግር የሚሆነው መንገዶቻችን ለዚህ ምቹ አይደሉም። አሁን ለምሳሌ የቦሌ መንገድ እየተሰራ ነው ያለውና ይሄን በታስቀምጠው መንገዱ ተሰርቶ አልቆ 100% ማታና ቀን ከመገናኛ እስከ ቦሌ ያለው ክፍት ከሆነ እየሰደደ አስቀምጣለ። ከቦሌ 4 ኪሎ ያለው ሙሉ በሙሉ ምንም አደጋ ምንም ማጋጠም ነገር ሲያልቅ ስታንዳርዶችን በዛ ደረጃ የማስቀመጥ። ስለዚህ ቴክኖሎጂ የመጠቀም አሁን የተነሱ ሼዶችን በሚመለሱበት ሰዓት ላይ የሰዓት ገደብም መቼ ምን ይመጣል የሚለው ነገርም መግለጽ በሚያስችል መልኩ ዲዛይን ተደርጎ ይሰራን ያለው። እሱ ወደ ቦታ ሲመለስ እነዚህ ስታንዳርዶችም አብሮ ይመለሳሉ። ግን ወደዛ መሄድ ግድ ነው የሚለው ነገር በደንብ መወሰድ አለበት። ባሶቻችን በቀን ምን ያህል ምልልስ ማድረግ አለባቸው፣ ሚኒማም ምን ያህል ተሳፋሪ ማመላለስ አለባቸው፣ ሚኒማም የሚል ነገሮች ተቀምጦ እየተሰራን ያለው። እሱ ከመንገዱ ሁኔታ ጋር ከመስመሩ ሁኔታ ጋር እየተጠና እየተገለጸ ይዳልና በዛ ደረጃ መውሰድ ያስፈልጋል የሚለው ነገር መውሰድ ነው። ከታሪፍ ጋር ደጋግሞ የሚነሳው ነገር ላይ አሁንም ቁጥጥራችን አጥብቀን ነው የምንቀጥለው። ማታም ቀንም ቅድም ባልነው መሰረት ከሚመለከተው ትራፊክ ፖሊስ አለ፣ ትራፊክ ማናጅመንት ተቆጣጣሪዎች አሉ፣ የነዳጅ ተቆጣጣሪዎች አሉ፣ ኢቭን ማህበራትም ጭምር ሌሎች ህብረተሰቡ ክፍሎችም ጨምረው እርምጃዎች ይወሰዳሉ። ህብረተሰቡ እንደዚህ አይነት ችግር ሲያጋጥም አንዳንድ ቦታ ላይ ያለ ታሪፍ ተያዘ ተብሎ ሲያዝም ተሳፋሪው ራሱ ይደብቃል። የሚደብቀውና የሚወገንበት ሁኔታ ነው ያለው። ዞሮ ዞሮ በምንፈልገው ደረጃ ላይ እስክንደርስ ድረስ ቁጥጥሩን አጥብቆ መስራት ነው። በዚህ መንገድ ችግሮቹን መፍታት ይቻላል ነው። ዋናው ግን መወሰድ ያለበት የአዲስ አበባ ከተማ አስተዳደር የአዲስ አበባ ከተማ ልማትን ሲያቅድ ትልቁ ትኩረት የሰጠው የአዲስ አበባን ትራንስፖርት ማዘመን ነው ነው በመሰረተ ልማትን ማዘመን ነው፣ በአቅርቦትን ማሳደግ ነው፣ በቴክኖሎጂን ማሳደግ ነው። ኢቭን በቁጥጥርም ጭምር ቴክኖሎጂን መሰረት ያደረገ የቁጥጥር ስራዎችንም አብሮ የማሳደግ ስራ በመስራት የከተማውን እድገት ጋር የሚመጣጠን ትራንስፖርት የመፈጠር ስራ የአዲስ አበባን የብልጽግና ተምሳሌት የማድረግ አካል ነው ተብሎ መወሰድ ተገቢ ነው ብዬ ነው የማስበው። ከማጠቃለል በፊት አዋጭነት ላይ አጠቃለል አንድ አዋጭነት ላይ እኛ የግል ማስ ትራንስፖርት አዲስ አበባ ከተማ ላይ ተሰማሩ ማያቸው አሉና ከማርጀታቸው በዛት ኤር ኮንዲሽነሩ ስለማይሰራ አንድ ምናየው የሞሎያ እንጨት ይሄ ከላይ ያለውን መስኮት በእንጨት እንደዚህ አስደግፎ ከፍቶ አውቶቡሶች ላይ ነው አውቶቡሶች የግል አውቶቡሶች አዎ የግል አሉ አይደለ
ፍሬቻው ይሄ የኋላ ስቶፕ ላይቱ ተሰብሮ የሃይላንድ በተለምዶ ሃይላንድ ምንለው ወይም ፕላስቲክ አዎ የታሸገ ምንት ነው የፕላስቲክ ጠርሙስ አምፑሉን እንዳይል ተለጥፎበት እኔ እንደ ቢሮ ማላፊ ቆም ብለው ይሄን ነገር ደግሞ እንዲያጤኑት ኢንቨስተር ከመሳብ አንፃር አሁን ለምሳሌ ያገር አቋራጭ የግል አውቶቡሶች ታቹ ከሆነ ካንድ ተቋም አሁን በቁጥር ልዩባሶቹ አዋጭ መሆኑን ራሱ ቀድሞም የተሰማራው አዋጭነቱን አይቶ ባሶቹን ይያባዛ ሌሎችም ያንን ይያዩ ወደ ኢንደስትሪ መከላከል ባህል አዋጭነቱ እዛ ጋር ነው የሚያሳየው። ይሄኛው ግን ስንመጣ ያለውን እንኳን ጠግኖ የማስኬድ አቅም ስለሌለው አይ ቲንክ የሚጤንበት ደግማችሁ ስለዚህ ተሽከርካሪው ስታንዳርዶችንም በዛው ልክ ማየት ገበያው ላይ የሚሰማው አዋጭነቱ ላይ ደጋግሞ ስለተነሳ አንድ ሳባ ከተማ ውስጥ እነዚያ ሮጌ መኪናዎች እናስወጣለን ካል ማሰብ ያለብን ምንድነው እሱ አንደኛ እሱን የሚተካ ስራዎች አብሮ መሰራት አለባቸው ወንደለጎን ሁለተኛ ማስወጣቱ ሳይሆን አሁንኛ ንሱን ወደ ተሻለ መኪና የማሻገር ስራ ነው መሰራት ያለበት ምክንያቱም ዜጋ ነውና በዚህም ተራደረ በተሰብ ቁጥርም ቀላል አይደለምና ንሱን ወደ ተሻለ እንዲሻጋገሩ የማድረግ የማደራጀት የማማከር ከነበሩበት ወጥተው ወደ ተሻለ እንዲያስቡ የማድረግ ስራ አሁን ከማባራት ጋርም ከሌሎች አካላት ጋርም እየተሰራ ነው ያለው ስለዚህ ይሄ እየተሰራ ሲሄድ እየተተካ ይሄዳል የሚለው ነገር በደንብ ቢወሰድ ጥሩ ነው የሚለው ነገር ነውና ሰዓት የለንም አንድ የመጨረሻ ድል ነው መስጣቸው ይሄን 2017 ዓመተ ምህረት ለአዲስ አበባ ትራንስፖርት ቢሮ ህግ የሚከበርበት ዘመን እንደሚሆን ተስፋ አድርጋለሁ ያውን አቶ ዳኝም ስለመጡ ግን ደጋግመን ያነሳናቸው ነገሮች አሉ በቀድሞ የትራንስፖርት ፕሮግራሞች ማስተባበሪያ ጽፈት ቤት ኃላፊ የነበሩት ዶክተር ኢንጂነር ሰለሞን ኪዳኔ ከዛ በኋላ አቶ ስጦታው ከዛ አቶ ዳይት ከዛ አቶ ምትኩ ከዛ አቶ አበበና አቶ ዳኝ ያለውን አምስት የቢሮ ኃላፊዎችን አግኝቷል ተቋሙ በዚህ መሃል ላይ ግን ሲነሱ የነበሩ አንዳንድ ነገሮች አሉና እነዚህ ነገሮች አሁን ከማስተካከልና ከማረም አንጻር በርካታ ነገሮች ይሰራላችሁ ብለን ተስፋ እናደርጋለን ቅድም ያነሱት እንዳለ ሆኖ በዚህ የሚተረደሩ የህብረተሰብ ክፍሎች አሉ ሀውላዳዎችን ስናይ ገጽታ የከተማውን ገጽታ ከማሻል አንጻር ተብሎ በአራት ወር ጊዜ ስር ተሽከርካሪ ይሰጣችኋል ተብሎ ገንዘባቸውን ቢከፍሉም እስካሁን ድረስ መፍትሄ ያላገኘበት ሁኔታዎች እንዳሉ ይታወቃል ከዛ ሲያልፍ ደግሞ የኤሌክትሪክ ሞተር ሳይክሎች ስቲል አሁንም ታርጋ ሳይኖራቸው ከተማው ላይ ተንቀሳቀሱ ነው ያሉት በሰዓት በርካታ ኪሎ ሜትሮችን የሚያቋርጡ የሞተር ሳይክል ሁኔታዎች ናቸው ያሉት የነሱም ጉዳይ ምን ላይ ነው ያለው አደጋ ቢያደርሱ ኢንሹራንስም ስለማይገቡ ምንም ስለማይሉ የማይጠየቁበት ሁኔታዎች ናቸው ወይም ህብረተሰቡ የሶስተኛው ጋርም ካለመኖር ጋር በተያዘ ማለት ነው ከዛ ሳይልፍ ደግሞ አሁን ቁጥራቸው ከፍተኛ ሆኑ የዚህ የኢታስ ወይም ኤሌክትሮኒክ ታክሲ ሰርቪስ በሚባለው ያሉ ተሽከርካሪዎች ቁጥራቸው በጣም ከፍተኛ የሆነ ከመምጣቱ ጋር በተያዘ ወይ የኢታስ መመሪያውን ማስተካከል ለምንድነቃታችሁ ህግንስ ማስከበር ወይ ደግሞ ካልሆነ መመሪያው ማስተካከል አስፈልጊ አይደለም ብላችሁ ካሰባችሁ ህግ ማስከበር ለምንድነው ያልቻላችሁት የምትለውን ሐሳብ ላይ ትንሽ ይበሉና ያው 2017 አንስሮ ምቀረብ ጊዜ ነው የመጡት ከመጡ በኋላ ግን የቁጥሩን ስራ ሰርታችሁ 2017 ብዙ ህግ የሚከበርበት ዘመን እንደሚሆን ተስፋ አደርጋለሁ ለዚህ ቻጠራለሽ ምላሽ ስጡና እንጨርስ ቅድም አንተም ያለሳው የሞተር ጋር ተያይዞ በተለይ መልእክት አድራሾችን በሚመለከት አይ ኤሌክትሪክ ነው ያልኩት ነው እሱ የበለጠ እንድብረታታ ያደገ እንዴት ስራዎች ይሰራሉ ኤሌክትሪክ ህጋዊ ነው ታርጋ አውጥቶ ምናል ታርጋ አውጥተው በዛ ደረጃ እንዲሰሩ ይደረጋል እነዚህ ኤሌክትሪክ ሞተር ሳይክሎች ጋር ተያይዞ ያለውን ችግር አይተን እንፈታዋለን ብዙም ችግር ነው ቢያልወስደውም ግን ወደ መስመር መግባት አለባቸው የሚል ነገር አግባብ ነው ህጋዊ ሆነ አለባቸው ግልጽ መመሪያ ሊኖራቸው ይገባል ለተጨማሪ ጥፋት መነሻ ሊሆኑ አይገባም የሚለው ሐሳብ ወስደን ቢሮ እየሰራበት ነው በቀጣይ ትኩረት ከሚያስፈልጉ ጉዳዮች አንዱ ነው ብዬ ወስደዋለሁ ከዚያ ከነዚህ ከራይድ ጋር ታይዞ የሚነሱ ኢታስን በላቸው ብዙ ስለሆኑ ብዙዎች ናቸው ኢታስ አገልግሎት የሚሰጡ ብዙዎች ናቸው የሚነሱ ጥያቄዎች አሉ እነሱ ማለም ያለመግባባት ችግሮች አሉ ከስምሪት ጋር ከቴክኖሎጂ አጠቃቀም ጋር አንዳንዶቹም ሰርቨራቸውም አገር ውስጥ አይደለም አዎ እሱ ማለት መታየት ያለበት ከአገር ውጭም ያለው ሴኩሪቲ ሹም ስላሉ ማለት ያሉ አሉ ማን ላውንደሪም ጭምር ይሰራባቸዋል ገንዘብ ወጫ ነው ያለው ዘካባቢ ጥሩ ከተማው ትራንስፖርት ላይ ያላቸው ሚና በተለይ ማታ ላይ በተለይ መከለኛ ገቢ ላለው ቀላል አማራጭ አይደለም እሱ እንደተጠበቀ ሆኖ ግን ወደ ስራት መግባት አለባቸው ለሴኩሪቲ ስጋት መሆን የለባቸው እዚህ አካባቢ መስተካከል ያለባቸው ስራዎች እንዳሉ ቢሮ ያየን ያለው ዞሮ ዞሮ ስታይና ስመለስ እንነጋገርበታለን ብዬ ተስፋ አደርጋለሁ ዋናው ጉዳይ ግን የከተማው ማስ ትራንስፖርት ላይ ትኩረት ቅድማ ሰጠን
አሁን ትምርት ቤት እየተከፈተ ስለሆነ ከትምርት ቤት ጋር ተያይዞ የሚመጡ ጉዳዮች ትራንስፖርት ላይ ቅባት እንዳይሆኑ የመምራቱን የማስተካከሉን ስራ ትኩረት ስቶ እየተሰራ ነው ያለው። በቀጣይ ይሰራል ተብሎ የተሰባ 2017 በአዲስ አበባ ከተማ የትራፊክ አደጋም የሚቀንስበት በተሻለ ጊዜ የተሳለጠ የትራፊክ ፍሰት እንዲኖር የማድረግ ከባለድርሻ አካላት በተለይ ከማህበራትና ከግል ባለሀብቶች ጋር አሁን ጀምርነው የትኩረት እና የአብሮ የመስራት ስራ ላይ እሱን ያጠናክረዳለን። ከዚህም ውጪ የፌደራል መንገድ ትራንስፖርትና ሎጂስቲክ ሚኒስቴርም ሚኒስትሩም ጨምሮ ሚኒስትሮቹም ጨምሮ አዲስ አበባ ያለውን የትራፊክ መጨናነቅን የትራንስፖርትን ለመፍታት በቅርበትም እየመሩ በቅርበትም የተከታተሉ ችግሮችን ሲፈጠሩ አብረን እየፈታን ስለሆነ 2017 ጥሩ ጊዜ ይኖረናል ለብያስባለው። አንተም ለሰጠን እድል እጅግ አድርጌ አመሰግናለሁ። ምኞቱ እንዲሳካ እኛም መልካም ምኞታችንን እንገልጻለን። ያው የሚሰሩ ስራዎችን እንዲሁ የተከታተልን ለአድማጭ ተመልካችና እንዲሁም ለከተማው ነዋሪ መረጃውን የምንሰጥበት ሁኔታዎች እንደሚከተሉ በዚሁ ቃል እንገባለን። እናንተን ግን ለሐሳባችሁም ለጊዜያችሁም ከልብ አመሰግናለሁ። አቶ ላኛቸው ሽፈራው በአዲስ አበባ ትራንስፖርት ቢሮ ምክትል ቢሮ ኃላፊ እንዲሁም አቶ ላኛቸው ለማሮ የቴክኖሎጂ ባለሙያ ለጊዜያችሁም ለሐሳባችሁም ከልብ ነው ማመሰግነው። ከዝግጅቱ ጋር አብራችሁ የነበርኩት አምደወርቅ ንጉሴ፣ ቴክኒኩን በጥራት ወደ እናንተ ማድረስ ነጻነት ኪዳኔ አብራኝ ቆየ። ሳምንት በሌላ ሐሳብ ከሌሎች እንግዶች ጋር እንገናኛለን። እስከ ሳምንት